አሁን ግን አስቸኳይ ጊዜው አዋጁ ይነሳ በምንልበት ጊዜ አንዳንድ የሚያሳስቡን ነገሮች ማናገር ፈልጋለሁ። ከቤት የተከበሩ የምክር ቤት አባላቶች ያነሷቸውን በርካታ ጥያቄዎች እኔም እጋራለሁ። በአማራው ክልል ወንድሞቻችን ዛሬ የጥይት ኢራት ከመሆን አልዳኑ። በአፋርም ወንድሞቻችን የትልልቅ መሳሪያዎች ኢራት መሆን አልዳኑ። በወለጋ ብቻ አይደለም፣ በሸዋም በኦሮሚያ ውስጥ ያሉ ችግሮች ሁሉ ይታወቃል። እነዚህ ችግሮች ይጋራቸዋሉ አሉ። የሆነውን ግን ያን የአስቸኳይ ጊዜ አዋጁ በምናውጅበት ወቅት የነበርንበት ደረጃ ላይ አይደለም አሁን ያለ ነው። ለውጥ አለ፣ ትንፋሽ አለ። ያ አስቸኳይ ጊዜ አዋጅ ባይታወጅ ኑሮ እኛም ዛሬ እዚህ ባልሆነ ነበር። የተከበሩ ጠቅላይ ሚኒስትራችን ባይዘምቱና ማርሹ ባይቀይሩት ኖሮ እኛም ዛሬ እዚህ ባልተወያየ ነበር። ስለዚህ ለውጦች አሉ። ያሉት ለውጦች እንደለውጣቸው ያሉት ድሎች እንደድሎች ተቀብለን ያሉትን ችግሮች ግን ላይ መነጋገሩ ወሳኝ ነው። አስቸኳይ ጊዜ አዋጁ ካተረፋቸው አብይ ነገሮች ውስጥ የመሳሪያ ዝውውሮች፣ የተደበቁ አሸባሪዎች በየመንደሩ በየሰፈሩ መሳሪያ ቀባለው ሁካታና ሽብር አካሄደው መንግስት ለመገልበጥ የተዘጋጁ በየከተማው ነበሩ። እነዛ ሁሉ አሁን ተንፍሰዋል፣ የሉም። ጠፍተዋል ማለት አይደለም፣ ግን አንገታቸውን የመለሱ ሊኖሩ ይችላሉ። እኛ አሁን እዚህ ምክር ቤት ውስጥ ያለነው የምክር ቤት አባላቶች በሙሉ በተለይ ችግሩ እንዳለ ከተማመንም ይሄ ችግር የአስቸኳይ ጊዜ አዋጁ ቢነሳ ችግር ይባባሳል ወይስ አይባባስም የሚለው የህሊና ጥያቄ ራሳችንን መጠየቅ አለብን። በኦሮሚያ ክልል በአሁኑ ጊዜ ያለው ለኦሮሚያ ክልል ብቻ ራሱ አዋጅ ያስፈልጓል፣ ለክልሉ ብቻ ከ396-98 በላይ የገጠር ከተሞች እና የገጠር መንደሮች በኦነግ ሸኔ ተይዘዋል በአሸባሪ። ሰው እየታፈነ ገንዘብ እየተከፈለ ነው ሰው እየወጣ ያለው። ኦነግ ሸኔ ዛሬ ግብር እየሰበሰበ ነው። ስለዚህ አሸባሪዎች ግብር መሰብሰብ በቻሉበት ቦታ ላይ አሸባሪዎች ሰው አፍነው ገንዘብ እየተቀበሉ ሰው መልቀቅ በቻሉበት ቦታ ላይ አፋርና አማራ ክልል ወንድሞቻችን በጥይት ጦርነቱ ባልቆመበት ቦታ ላይ የአስቸኳይ ጊዜ አዋጁ ይነሳ የሚለውን በጽኑ እቃወማለሁ። እንደ ምክር ቤት አባል እኔ የምገደለው ለህሊናዬ፣ ለህግና ለህዝቤ ነው ተገዥነት። ህሊና የሚያምረው ግን የአስቸኳይ አዋጅ በአሁኑ ሰዓት መነሳቱ ከጥቅሙ ጉዳቱ ያመዝናል። የተደበቁ አሉ። በየአመራሩ ውስጥ የጨረቃ ግንኙነት ከአሸባሪ ጋር የመሰረቱ እያሉ ተገምግሞ ከስልጣን የተነሱ ሳይኖሩ በነበረው ችግር ከነ ኦነግ ሸኔ ጋር ከነ ወያኔ ጋር መምጣታቸውን አበባ ይዘው ሲጠብቁ የነበሩ አመራሮች አሁንም እያሉ፣ ሰው እያስታጠቁ ሰው እያስገደሉ ያሉ አመራሮች አሁንም እያሉ፣ በዚህ ሁኔታ ላይ የአስቸኳይ ጊዜ አዋጅ እናንሳ ብንል የሚመጣው ትርፍ የለምና መርማሪ ቦርዱ የአስቸኳይ ጊዜው መርማሪ ቦርድ ሪፖርቱን አቅርቦ እሱ ላይ ተወያይተን ያለውን ለውጦች በመርማሪ ቦርድ የታየውን አይተን የተከበረው የሕዝብ ተወካዮች ምክር ቤት በብስለት ለሀገራችን ለሕዝባችንና ለሕገ መንግስታችን ይጠቅማል የሚለው ውሳኔ በሚቀጥለው ብንወስን መልካም ነው። እኔ እንደ አንድ የህዝብ ተወካይ ምክር ቤት አባል፣ የተከበሩ የምክር ቤት አባላቶች ሁሉ ይህን ነገር ከፓርቲ ወጣ ብለን አይተን ለህሊናችን ለህግና ለህዝባችን ስንል ይሄን የዛሬ የቀረበውን አዋጅ ብንቃወም ደስ ይለኛል። እኔ በጽኑ የምቃወመው ሆነን ለማሳወቅ ፈልጋለሁ። አመሰግናለሁ። ጤመት አሁንም ከ300-400 በላይ የሚሆን ወራሪ ሰራዊት አደራጅቶ አፋር ቅድም እንደተገለጸው 4-5 ወረዳዎችን ተቆጣጥሯል።
በዋክብራ ዞን ብዙ ወገኖቻችን ተፈናቅለው ሰቆጣ ከተማ በተፈናቃይ ተጥለቅልቋል። ዋጃ አካባቢ ራያ በማይጠብሪ ግንባር እንዲሁም አሁንም ለጦርነት እየተዘጋጀ የጦርነት ነጋሪት እየጎሰመ ባለበት ሁኔታ ይሄ ነገር አልተቀየረም። አንደኛ ሁለተኛ የትረግ እብሪትና ጠባጫሪነት አሁንም አልተቀየረም። ሶስተኛ ቅድም የተከበሩ የምክር ቤት አባል ሲገልጹት እንደነበረው መንግስት በመደበኛ ሁኔታ ህግ በማስከበር ኢትዮጵያ ውስጥ እየተፈጠሩ ያሉ ማንነት ተኮር ጥቃቶችን መከላከል የሚችልበት ቁመና ላይ ነው ወይ አሁን ያለው? ባለፈው ሳምንት የተከበሩ አፈ ጉባኤ በመንግስት ሚዲያዎችም እንደተገለጸው በአንድ ቀን ብቻ ከ140 ከ150 የሚሆኑ ንጹሃን ዜጎች በወለጋ ተጨፍጭፈው አድሯል። ስለዚህ ገና የዲፕሎማቲክ ማህበረሰቡን ለማስደሰትና እንደው የተወሰነ የገጽታ መሻሻል ለማምጣት ተብሎ መንግስት የዜጎችን ደንነት የሀብት የንብረት ደንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ ነው ወይ? በሱ ላይ በቂ ማብራሪያ ቢሰጥና ምክር ቤቱም በደንብ ቢወያይበት የሚል ነው። መንግስትስ ዋስትና ይሰጣል ወይ ለህይወት ለዜጎች ንብረት ዋስትና? በወለጋ እየተካሄደ ያለውን የንጹሃን ዜጎች ጭፍጨፋ ለማስቆም ዋስትና ይሰጣል ወይ? ትህነግስ እንደገና ወረራ ከፍቶ ኢንዱስትሪ ስኬል የሆነ ቫንዳላይዜሽን እና ውድመት የጦር ወንጀል እንዲፈጽም እድሉን እንዳያገኝ መንግስት ለዜጎች ዋስትና ይሰጣል ወይ? ይህን ለማንሳታችን መነሳቱ የሚያሻሽለው ነገር ይኖራል። ገጽታ በተለይ ከቱሪዝም ጋር ከኢንቨስትመንት ጋር ሾርት ተርም እንኳን ባይሆን ኢን ዘ ሎንግ ተርም የሚያመጣው ጠቀሜታ ሊኖር እንደሚችል አውቃለሁና እሱ በደንብ ብንነጋገርበት የሚል ነው። ሁለተኛው ከአስቸኳይ ጊዜ መርማሪ ቦርዱ ጋር በተያያዘ እስካሁን ሪፖርት አለመቅረቡ እኔም በድክመት ምገመገመው ሆኖ ቢያንስ ግን ከወር በኋላ በአዋጁ የሚጸድቅ ከሆነ ማንሳቱ ከወር በኋላ በሚቀርበው ሪፖርት ውስጥ ሁለት ነገሮችን ትኩረት ሰጥቶ እንዲመለከታቸው ማሳሰብ ፈልጋለሁ። አንደኛው ጉዳይ የአስቸኳይ ጊዜ አዋጁን መሰረት አድርጎ ዜጎች ሐሳባቸውን በነጻነት በመግለጻቸውና በፖለቲካ ተሳትፏቸው በተለያዩ አካባቢዎች የታሰሩአሉ። ደቡብ ክልል አካባቢ ሰፊ ችግር አለ ተብሎ ሲገለጽ ሰማል። አዲስ አበባም ላይ እንዲሁ በአስቸኳይ ጊዜ አዋጁ ታስሮ ፍርድ ቤት ያልቀረቡ ጋዜጠኞች እስካሁን አሉ። ስለዚህ እነዚህን ጉዳይ በተለየ ሁኔታ አስቸኳይ ጊዜ አዋጁ ሐሳብን በነጻነት የመግለጽ መብት ተጋፍቷል ወይስ አልተጋፋም የሚለውን ጉዳይ መርምሮ በሪፖርት ውስጥ እንዲያካትትልን አንድ። ሁለተኛ አስቸኳይ ጊዜ አዋጁ አፈጻጸምና ተያይዞ ሰፊ የሙስና ችግር እንደነበረ የታሰሩ ወይም ተጠርጥረው የተያዙ ዜጎች እስከ 500 ሺህ ብር አንዳንድ አካባቢ እስከ 200 ሺህ ብር ለመፈታት ይጠየቁ እንደነበረ ሲገለጽ ስለነበር አጠቃላይ ህግ አስከባሪ አካሉ የነበረውን እንደዚህ አይነት የሙስና ድርጊቶች በተለየ ሁኔታ በሁሉም ክልሎች ግምገማ አድርጎ ለተከበረው ምክር ቤት እንዲያቀርብ ለማሳሰብ ፈልጋለሁ። በጣም አመሰግናለሁ። ህወሓትና አሸባሪ ህወሓትና ግብረ አበሮቹ ይዞ የተነሱትን አላማ በተመለከተ በመንግስት በኩል ድርሽታ የለም። አሸባሪ ስለመሆናቸው በዚህ ምክር ቤት ተሰይሟል፣ ምንም አይነት ብዥታ የለውም። ግን አሁን ይሄ ውሳኔ ሀሳብ ሲቀርብ ቅድም በሞሽኑ ላይ ለማቅረብ እንደሞከርኩት ዋናው መነሻ ምንድን ነው ከተባለ በመንግስት ደረጃ በዝርዝር የታየው ዋናው መነሻ ሁኔታው ጉልህ በሆነ መልኩ አሁን ተቀይሯል የሚለው ግምገማ ነው። ሁኔታው አሁን ጉልህ በሆነ መልኩ ተቀይሯል ሲባል ሁላችንም የተከበርነ ምክር ቤት አባላት እዚህ ቤት የአስቸኳይ ጊዜ አዋጁን ስናጸድቅ የነበረው ሁኔታ አሁን የለም ማለት ነው። ለዚህ ሁላችንም መመስከር እንችላለን።
ለምሳሌ ዛ ያኔ አዋጅን ስናጸድቅ ሌላው ቀርቶ እዚህ አዲስ አበባ ከተማ ላይ የነበረው ፖለቲካዊ ድባብ ስጋት፣ የጸጥታ ስጋት በወሳኝ መልኩ ተቀይሯል ወይም ጉልህ በሆነ ሁኔታ ተቀይሯል። ይህ ሁኔታ ዛሬ ላይ የለም። ይህ ሁኔታ ተቀይሯል። ይህ ሁኔታ ስለተቀየረ እንደ ሀገር በአስቸኳይ አዋጅ ውስጥ ሆነን መቆየታችን አሁን ከጥቅሙ ይልቅ ጉዳቱ ያመዘናል የሚል ግምገማ ነው በመንግስት በኩል የተወሰደው። ይህ ማለት ግን እዚህ የውሳኔ ሀሳቡ ላይ እንደተቀመጠው የምክር ቤቱ አባላትን በተለያየ መልኩ እንዳነሱት አሸባሪ ህወሓት እና ግብረ አበሮቹ በአፋር ክልል በኩል በኦሮሚያ ክልል በተለያዩ ዞኖች ላይ በአማራ ክልል አዋሳኝ አካባቢዎች ላይ ያሉ ስጋቶችን ዝቅ አድርገን በመመልከት አይደለም። እነዚህ አካባቢ ላይ የሚታዩ የጸጥታ ስጋቶችን ግን በሚገባ እንደተባለው ልዩ ትኩረት መሰጠት አለበት። ስራ ላይ ያለው ሽብርተኝነትን ለመከታተልና ለመቆጣጠር የወጣውን የህግ ማዕቀፍ ተጠቅመን በአንድ በኩል፣ በሌላ በኩል ደግሞ የፌደራል መንግስትና ጀግናው መከላከያ ሰራዊታችን አስፈላጊ ሲሆን በክልሎች መግባት የሚያስችል የህግ ማዕቀፍ አለ። ይህንንም ተከትለን በእነዚህ አካባቢዎች ላይ ልዩ ትኩረት ሰጥተን መስራት አለብን። ከስር መሰረቱ ኢትዮጵያውያንን ለስጋት የሚዳርጉ ንጹሐንን ለአደጋ የሚያጋልጡ ሁኔታዎችን ለመቀየር እንሰራለን የሚለውን ነገር ያስቀምጣል። ስለዚህም ከዚህ አኳያ የተከበረው ምክር ቤት አባላት፣ መንግስት በእነዚህ አካባቢዎች የአስቸኳይ ጊዜ አዋጁን አንስቶም ቢሆን ልዩ ትኩረት መስጠት አለበት ተብሎ የቀረበው ሀሳብ በመንግስትም በኩል ያለ ነው። ተገቢና ትክክልም ነው። መንግስትም ይህንን በሚገባ ይቀበላል ማለት ነው። ችግሮቹ ሰፋ ብሎ በሚታዩባቸው አካባቢዎች መንግስት የተለየ ትኩረት ያደርጋል። የሽብርተኝነትን ለመከላከልና ለመቆጣጠር የወጣውን የህግ ማዕቀፍም ይጠቀማል። የመከላከያ ሰራዊቱና የፌደራል መንግስቱ በህግ መሰረት አስፈላጊም ጣልቃ ገብቶ እነዚህ አካባቢዎች ያለው የጸጥታና የሰላም ስጋቶችን ለመቅረፍ ይሰራል። ከዚያ አኳያ የቀረቡ ሀሳቦች በመንግስት ደረጃ በመጀመሪያ የሚታወቁና የተገመገሙ በዛው መልኩ የተያዩ ናቸው። ማጠናከሪያ ሀሳቦችን በዚህ መልኩ መንግስት ይቀበላል ማለት ነው። አስቸኳይ ጊዜ አዋጁ ግን ይሄ ከሆነ ይነሳ ሲባል ለምንድን ነው ዋናው ነጥብ የተባለው ላይ የተወሰነ ነገር ለማስታወስ፣ አንደኛ አስቸኳይ ጊዜ አዋጁ ቅድም እንዳልኩት አማራጭ ጠፋ የሚታወጅ እና ብዙ መብቶችን የሚገድል በመሆኑ ይህንን መብት የተገደሙ ይህንን አዋጅ ተጠቅሞ የተለያዩ አቢዩዝ የማድረግ ነገሮችም እንደሚሰሩ ይታወቃል። አንዱ እሱ ነው። ብዙ መብቶችን ይገድባል። አዋጁም አቢዩዝ የሚደረግበት ሁኔታ ሰፊ ነው የሚሆነው፣ እድል ይሰጣል። ሁለተኛ ኢኮኖሚያዊ፣ ማህበራዊ እና በሀገሪቱ ውስጥ አሁን ከግጭቱም ከጦርነቱም ጋር ተያይዞ ለውጥ ማምጣት አለብን ተብሎ የሚታምኑ የኢኮኖሚ ዘርፍ ላይ ማህበራዊ እንቅስቃሴዎች ላይ የምጥላቸው ገደቦች እና ተጽዕኖዎች ስላሉ ከዛ መውጣት በብዙ መልኩ ለሀገራችን ኢትዮጵያ፣ ለኢትዮጵያ፣ ለህዝባችን ይጠቅማል። ቱሪዝም እንቅስቃሴ ላይ ቀጥተኛ ተጽዕኖ አለው። ዲፕሎማሲያዊ ግንኙነቶች ላይ ቀጥተኛ ተጽዕኖ አለው። ስለዚህ ሲጠቃለል የአስቸኳይ ጊዜ አዋጅ ተመጣጣኝነትና አስፈላጊነት ሲታይ እንደ ሀገር በወቅቱ አስቸኳይ ጊዜ አዋጁን እያወጅን በነበርንበት ጊዜ የነበረው ሁኔታ በጉልህ ደረጃ ስለቀነሰ እንደ ሀገር በአስቸኳይ ጊዜ አዋጅ ውስጥ መቆየታችን ከጥቅሙ ይልቅ ጉዳቱ ያመዝናል። ስለዚህ ልዩ ትኩረት ማድረግ በሚገባን አካባቢዎች ላይ መንግስት ልዩ ትኩረት ያደርጋል። ነገር ግን በአስቸኳይ ጊዜ አዋጅ ውስጥ መቆየት ከጥቅሙ ይልቅ ጉዳቱ ስለሚያመዝን አስቸኳይ ጊዜ አዋጁን እንደ ሀገር አንስተን ሀገራችንን በዘላቂነት ለመገንባት የተጀመረ ስራ ለማጠናከርና ስጋቶች ባሉበት ቦታዎች ላይ ደግሞ ሌሎች ቅድም የጠቀስኳቸውን አሰራሮች ተጠቅሞ መንግስት ልዩ ትኩረት ሰጥቶ እነዚያ አካባቢዎች ያሉ ጉዳዮችንም ስጋት ለመቅረፍ እንደሚቻል ስለታመነበት እንደሆነ ተወስዶ
ምክር ቤት አባላት የተከበሩ ምክር ቤት አባላት ያስፈካይ ግዜ አዋጅ ማቋረጥ ወይም ከዚህ በኋላ በነሳተው ነው ተብሎ ቀርቧል በመሻሳም ተቀብሎ ቢያጸድቁ የበለጠ ሀገራችን ተጠቃሚ ትሆናለች የሚል እምነት አለ። አመሰግናለሁ። እሺ አመሰግናለሁ።